ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ፕሊስ ሳብስክራይብ እያደረጋችሁ ይሁንላለሁ። እንዲሁም ማመስገን እፈልጋለሁ፣ 1467 ሳብስክራይበር ደርሻለሁ። ከጀመሩ ኦልሞስት 6-7 ወር ቢሆነኝ ነው እና አሪፍ እየሄደ ነው፣ እግዚአብሔር ይመስገን። ግን አሁንም ድጋፋችሁ አይለየኝ እላለሁ፣ ሳብስክራይብ እያደረጋችሁ ኮመንትም እየጻፋችሁ እና ይህንን ቻናል ደግሞ ለተለያዩ እህት ወንድሞቻችሁ ሸር ማድረግ ትችላላችሁ። ምክንያቱም ለ12ኛ ክፍል የሰራው ለኢንተራንስ የሚጠቅማቸውን ቪዲዮ የሰራሁት አለ። የተለያዩ ጥያቄዎችን ሰርቻለሁ፣ ፍሬሽማን ኮርስ ለሚማሩ፣ ፕሪ ኢንጂነሪንግ ለሚማሩ፣ እንደገና ደግሞ ዲጂታል ማርኬቲንግ ላይ መስራት ለምትፈልጉ ኮንተንት ክሪኤተር ሁናችሁ በቃ የሶሻል ሚዲያ ፕላትፎርሞችን በቃ ቢዝነስ ለመስራት መጠቀም የምትፈልጉ ከሆነ ወደ 22 ቪዲዮዎች የሚደርሱ የሰሯቸው አሉ። ስለዚህ እነዚህን ቪዲዮዎች እናንተም እንድትጠቀሙ ለሌሎችም እንዲዳረስ ሳብስክራይብ ማድረግን እያደረጋችሁ እንዲሁም የደወል ምልክቷን በመጫን ቤተሰብ እየሆናችሁ ላለሁ። በዛሬ ቪዲዮችን ወደ 3 ኤአይዎችን ጥቅማቸውን በደንብ እናያለን። የመጀመሪያው ኤአይ ፍሪዝ ዶት አይኦኤን ይባላል። ከዛ ጀሚኒን እናያለን። ከዛ ኪውልቡት፣ ብዙ ኤአይዎች አሉ። ግን ለዛሬ እነዚህ ሶስቶችን ስቴፕ ባይ ስቴፕ በደንብ እናያለን ማለት ነው። የመጀመሪያው ፍሪዝ ዶት አይኦኤን። ለምንድን ነው ይህንን ኤአይ ይዘው የመጣ ካላችሁኝ፣ ኮንተንት ክሬተር ሁናችሁ መስራት ለምትፈልጉ የተለያዩ ሶሻል ለምሳሌ እንደኔ ዩቲዩብ ቻናል ያላችሁ፣ ብሎገር ዌብሳይት ያላችሁ፣ ወርድ ፕረስ ያላችሁ፣ ሌላ ደግሞ ለሌሎች ሰዎች ኮንተንት ክሬተር ሁናችሁ አስ ፍሪላንሰር መስራት ለምትፈልጉ በጣም ስለሚጠቅማችሁ ማለት ነው። እሺ፣ ከዛ ፍሪዝ ዶት ኤአይ ላይ ትገቡና ምን ትሉታላችሁ? እዚህ ጋር ፍሪዝ ላይ ገባው ጌት ስታርትድ ፎር ፍሪ ትሉታላችሁ። ከዛ ልክ እንደዚህ ትመጣላችሁ። ከዛ ምን ይላል እዚህ ጋር፣ እኔ ሄልዝ ትሩ ላይፍ ብዬ ከዛሬ 25 ቀን በፊት ሪጅስተር አድርጌያለሁ፣ ችግር የለውም። ስለዚህ ምን ታደርጋላችሁ? እዚህ ጋር ብዙ ጥቅም አለው። ኒው ዶክመንት፣ ዶክመንትስ፣ ተምፕሌትስ፣ ተምፕሌት ራሱ አለው። ከዛ እኔ ዛሬ ማሳያችሁ ኤአይ ቱሉ ነው። እዚህ ፍሪዝ ዶት አይኦኤን ላይ ያሉት ኤአይ ቱሎችን ነው ማሳያችሁ። እነዚህ ኤአይ ቱሎች ለምን ለምን ይጠቅማሉ? ለምሳሌ አርቲክል መጻፍ ለምትፈልጉ፣ ለምሳሌ ለብሎገር አርቲክል መጻፍ የምትፈልጉ፣ አቴንሽን፣ ኢንተረስት፣ ዲዛይር፣ አክሽን መስራት የምትፈልጉ፣ ብሎግ ታይትል አይዲያ ለምሳሌ ከፈለጋችሁ፣ ብሎግ ኢንትሮዳክሽን፣ እንደገና ቡሌቲንግ ፖይንት ማዘጋጀት ብትፈልጉ በጣም ብዙ ጥቅም ነው ያለው። ሌላ ምን አለ? እሺ ቀጥለን ወደ ታች ኮልድ ኢሜይል አለ። ለምሳሌ ዲፊኒሽን ማዘጋጀት፣ ራይት አን ኢሜይል ቤዝድ ኦን ኪ ፖይንትስ አለ። ፌስቡክ ፖስት ማዘጋጀት ብትፈልጉ፣ ፌቸርድ ሳን ፖይንት፣ እንደገና ደግሞ ሀው ቱ ሊስት ጀነሬተር አለ። ከዛ ወደዚህ ስንመጣ ብሎገር ታይትል አይዲያ። እሺ ለምሳሌ አሁን ለምሳሌ እዚህ ጋር እስኪ ብሎገር ታይትል አይዲያ አይዲያን የማዘጋጀት ፈለግኩኝ። እሺ ይሄ ቋንቋ መረጡ፣ ቋንቋ ትመርጣላችሁ። እዚህ ጋር እንደዚህ ቋንቋ ስትመርጩ እንግሊሽ፣ ያው ኢንተርናሽናል ላንጉጅ እንግሊሽ ስለሆነ እንግሊሽ ትሉታላችሁ። ከዛ በኋላ እዚህ ጋር ለምሳሌ ምን ልበለው? እሺ ሄልዝ ስሩ ላይፍ፣ ለምሳሌ ስሩ ላይፍ ላይፍ ቶፒክስ ቶፒክስ ብለው አሁን ምን ሊነግረኝ ነው? ታርጌት ኪወርድ አስገባው፣ ሳምፕል ዝም ብዬ ባለ 4 ወርድ ታርጌት ኪወርድ አስገባው። ከዛ ጀነሬት እለዋለሁ። ይሄው ጀነሬት እያደረገልኝ ነው ማለት ነው። ይሄው ምን ይላል? ታርጌት ኪወርድ ሄልዝ ስሩ ላይፍ አስገባው። ከዛ የመጀመሪያው ምን ይላል? ዘ አልቲሜት ጋይድ ቱ ሄልዚ ኤጂንግ ቲፕስ ፎር ዊልነስ ስሩ ላይፍ የሚላለ ናቪጌቲንግ ኒውትሪሽን ኢቲንግ ዌል አስ ኤቭሪ ስቴጅ ኦፍ ላይፍ ሚላለ ሜንታል ሄልዝ ማተርስ ስትራቴጂ ፎር ዌልቢንግ አክሮስ ዘ ላይፍ ስፓን ሚላለ። ልክ እንደዚህ እያለ 10 ምን አመጣልኝ? ብሎገር ታይትል አመጣልኝ ማለት ነው። ይሄ የዩቲዩብ ታይትልም ይሆናል። ለምሳሌ ጤና ላይ የተለያዩ ጤና ላይ ትኩረታቸውን ያደረጉ ቪዲዮዎችን ብትሰሩ በምትሰሩት ኮንተንት መሰረት እዚህ ጋር መጣችሁ ምንድን ነው ለዩቲዩባችሁ ታይትል ማዘጋጀት ብትፈልጉ ይነግራችኋል ማለት ነው። ለምሳሌ እኔ አሁን እዚህ ጋር እንበልና 3 ቁጥር ያለውን ለብሎገሬ ታይትል ልምረጠው። ከዛ እንደዚህ ከመረጥኩት በኋላ ወደ የት ሄዳለሁ? አሁንም ራሱ መልሼ ኤአይ ቱል የሚለውን እነካለሁ። ከዛ ምን አድርጋለሁ? ለመጻፍ እንዲመቸኝ ብሎገር አውትላይን አዘጋጅለታለሁ ማለት ከኢንትሮዳክሽን ጀምሮ በደንብ እንዲነግረኝ። እሺ ይኸው ኢንትሮዳክሽን ዲፊኒሽን ይነግረኛል። አሁን አውትላይን አዘጋጅልኝ ልለው ነው። እዛው ኤአይ ነኝ፣ እስካሁን አልወጣውም። ይሄው አስገባውለት። ከዛ ጀነሬት እለዋለሁ። ይሄው ጀነሬት ሊያደርግልኝ ነው። ይሄው እየጠበቅኩት ነው። የስ ዘ ሜንታል ሄልዝ ማተርስ ብሎ
ስንት አመጣል? ወደ 6 እንትን አመጣል። ስለዚህ ይሄን ምን አደርገዋለሁ እንዳለ እይዘዋለሁ እንደዚህ ማለት ነው። ይሄ ምክንያቱም ብሎገር አውትላይን ነው ለመጻፍ፣ በቃ ስቴፕ ባይ ስቴፕ ነው ያመጣልኝ፣ አቀለለልኝ ማለት ነው። ይሄን ይዝና ብሎገር ስፖት ዌብሳይት ስላለኝ እዛው ላይ ሄድና ምን ብዬ ጽፋለሁ፣ ብሎገር ለማሳየት ስለምፈልግ ነው ለእናንተ። ከዛ በኋላ ወደ ጀሚኒ ሽፍት እናደርጋለን ማለት ነው። እሺ ለምሳሌ እዚህ ጋር ኒው ፖስት አልኩት። ብሎገር ዌብሳይት መክፈት የምትፈልጉ ከሆነ ኮመንት ሴክሽን ላይ ያስቀምጡልኝ፣ ቪዲዮውን አንድ ባንድ ከመጀመሪያው ጀምሬ ይሰራላችኋል። ምንም ቀላል ነው። ስለዚህ አሁን እዚህ ጋር አውትላይኑን አመጣና ምን አደረገዋለሁ ፖስት አደረግኩት። ይሄው ይሄው ኢንትሮዳክሽን ቱ ሜንታል ሄልዝ ኤንድ ዌልቢንግ። ሜንታል ሄልዝ ኤንድ ዌልቢንግ የምትላትም ታይትል አድርጋት እዚህ ጋር፣ ችግር የለውም ታይትል። ስለ ብሎገር በደንብ እሰራላችኋለሁ እዚህ ጋር። አሁን የኤአዩን ጥቅም ሳምፕል ነው እየሰራሁላችሁ ያሉት። ከዛ እዚህ ጋር ምን ታደርጋላችሁ? ይሄው እንግዲህ አውትላይኑን ሰራሁት። ይሄ አውትላይን ወደ 6 መጥቶልኛ። ይሄው እዚህ ጋር በደንብ እንደምታዩት ይሄው ይሄው እንደዚህ ማለት ነው። ይሄው እዚህ ይሄ መጣ። በቃ ይሄንን አውትላይን ይዤ አሁን ወደ ምን አደርጋለሁ እያንዳንዱን እየወሰድኩ እጽፈዋለሁ ማለት ነው። እሺ ከዛ ወደ ጀሚኒ ደሞ ሊድ ጀሚኒ ኤአይ ባርድ ጎግል ዶት ከም ነበረ አሁን አሻሽለው ጀሚኒ አድርገውታል። እኔ የምመርጠው እሱን ነው። ከቻርጅ ጂፒቲ ከቢንግ በጣም ለእኔ የሚመቸኝ ይህ ጀሚኒ ነው። የጎግል ነው። ጎግል ራሱ ጎግል ካምፓኒ ክሬት ያደረገው ኤአይ ስለሆነ በጣም ይመቻል። ኢሜጅ ራሱ ጀነሬት ያደርግላቸዋል። እሺ ከዛ መጣሁኝ እያንዳንዷን ታይትል እየወሰድኩ ይኸው ምን አደርጋለሁ እጽፋለሁ። ጻፍኩት። ከዛ ሰርች እያደረገልኝ ነው። ኢንትሮዳክሽን ቱ ሜንታል ሄልዝ ኤንድ ዌልቢንግ። ከዛ ሹር ሂር አር ኢንትሮዳክሽን ቱ ሜንታል ሄልዝ ኤንድ ዌልቢንግ ፕሬዘንቴሽን ዊዝ ስላይድ ዩ ካን ሲ ይላል። እኔ ፕሬዘንቴሽን አላልኩትም ነበር፣ ግን ችግር የለውም፣ ግን ይሆናል፣ ችግር የለውም። ስለዚህ ዊ አር ወርኪንግ ቱ ኢምፕሩቭ ምናምን የሚል አለ። እሱ ያን ያክል ሶሪ። እሺ እንዴ ምንድን ነው? ቆይ አሁን በደንብ ማንዴት እያደረጉት ነው መሰለኝ፣ እንትኑን አፕዴት እያደረጉት ነው። ይቅርታ። እና ምን ይላል እዚህ ጋር? ይሄው አመጣልኝ፣ በቃ ይሄን አመጥቶልኛል። ከዛ በኋላ ለምሳሌ እዚህ ጋር እንበል እና ይሄኛውን ነው ለብሎገሪ ኢንትሮዳክሽን የወሰዱት ብዬ ባስብ፣ ኢን ፕሬዘንቴሽን ሳይሆን ቆይ እዚሁ ጋር እንዳለሁ እንዲህ ማድረግ ይችላል። እዚህ ጋር አሁን እንዲህ ጽፌው ፎር ብሎግ ፖስት የሚል ልጨምርበት፣ ግልጽ እንዲሆንለት ማለት ፎር ብሎግ ፖስት ሶሪ ፎር ብሎግ ፖስት ሚል ጨመርኩበት። ብሎግ ፖስት ብዬ ብጨምርበት እዚህ ጋር ያመጣልኛል ማለት ነው። ይሄው እያመጣልኝ ነው። በቃ ይሄው አመጣልኝ። ያው ተመሳሳይ ነው ግን ከዛ እዚህ ጋር ለምሳሌ ወደ ምንድን ነው ወስጄ መጻፍ ፈለግኩኝ ብሎገሬ ላይ። ከዛ ብሎገሬ ላይ መጻፍ ስፈልግ ምንድን ነው ማድረግ እንትን ሪፍሬዝ ማድረግ አለብኝ። ለምን ኤአይ ስለሆነ እየተጠቀምኩ ያለሁት ወደ ልክ በሰው እንደተጻፈ እንዲመስል ማለት ነው። ስለዚህ እሱ ጋር ደግሞ ሪፍሬዝ ለመጠቀም ግራመር ቸክ ለማድረግ ምናምን ኪውል ቡት ትጠቀማላችሁ። ኪውል ቡት ይሄው ይሄኛው ሶስተኛው ኤአይ ነው ማለት ነው። ወደ እሱ ሲሄድ ይሄው መጣ። እዚህ ጋር ምን አለ ሶስተኛው ኤአይ ኪውል ቡት ዶት ኮም ላይ ስትገቡ ዲስከቨር ዮር ፖቴንሻል ዊዝ ዘ አልቲሜት ኤአይ ራይቲንግ ኮምፓሽን ይላል። ፓራፍሬዝ ማድረግ ትችላላችሁ። ኤአይ ዲቴክተር አለ፣ ግራመር ቸከር አለ፣ ፕላጃሪዝም ቸክ ማድረግ ትችላላችሁ፣ ሳመራይዝ ማድረግ ትችላላችሁ። በጣም ብዙ ነው ያለው። እኔ አሁን የመጀመሪያውን ለምሳሌ ፓራፍሬዝ እየተጠቀሙ እየወሰድኩኝ ምን አደርጋለሁ አንድ ብሎግ ፖስት አዘጋጃለሁ ማለት ነው። ኦልሞስት አንድ ብሎግ ፖስት ለማዘጋጀት በኤአይ ከተጠቀማችሁ እንዲሁ ቱ ማክሲመም ብትሄዱ 3 ሰዓት ነው፣ ከዛ በላይ አይጨርስባችሁም። እኔ ብዙ የሰራኋቸው ሳምፕል ስላሉ ስለማሳያችሁ ማለት አሁን እዚህ ጋር መጣሁ። ይሄው አምጥቼ ፔስት አደረግኩት። ከዛ በኋላ ሪፍሬዝ ላደርገው ነው ማለት ነው። ይሄው ፓራፍሬዝ አደረኩት። ከዛ ፓራፍሬዝ ስታደርጉ በስታንዳርድ ትችላላችሁ፣ በፍሎንስ፣ ናቹራል፣ ፎርማል፣ አካዳሚክ፣ ሲምፕል፣ ክሪኤቲቭ፣ በጣም ብዙ አለ። ለምሳሌ እዚህ ጋር ክሪኤቲቭ የምትላት ብጫናት በክሪኤቲቭ ያመጣልኛ ማለት ነው። እሺ ግን አንዳንዶቹ ክፈሉ ምናምን ስለሚሉ ላይሰሩላችሁ ይችላሉ። ስለዚህ በፍሎንሲ ሰርተን ነበር፣ አሁን በስታንዳርድ እናድርገው እስቲ። ይሄው በስታንዳርድ አደረኩት። ከዛ ኢንዚስ ብሎክ ፖስት ይላል። ኢንትሮዳክሽን ነው እየጻፍን ያለ። ስለዚህ ዊ አር ጎይንግ ቱ ቶክ ጭራሽ ቀይረው እዚህ ጋር ምን ይል ነበረ? ኢን ዚስ ብሎክ ፖስት ዊ ኢምባራክ ኦን ኤ ጆርኒ ቱ አንደርስታንድ ሜንታል ሄልዝ ኤንድ ዌልቢንግ ይል ነበር። እዚህ ጋር ደግሞ የመጣ ነው ዊ አር ጎይንግ ቱ ቶክ ሉክ አት ሜንታል ሄልዝ ኤንድ ዌልቢንግ ኢን ዚስ አርቲክል ይላል። ከዛ ግራመር ቸከር ማለት ግራመር ቸከር ስለጫንኩኝ እዚህ ጋር 2 ስህተት አለ እያለኝ ነው። ይህንን አስተካክለዋለሁ ማለት ነው። ይሄው መጣ። ከዛ እንዲህ ያስተካከልኩት። ከዛ በኋላ ይህን ዳይሬክት ኮፒ ፔስት አድርጌ ብሎገሬ ላይ ወስጄ መጻፍ ነው ማለት ነው። ይኸው ጽፈው ነው። አሁን የብሎገርን ሳምፕል ወሰድኩ እንጂ እናንተ በየምትሰሩት
የስራ ዘርፍ እነዚህን ኤአይዎች መጠቀም ትችላላችሁ ማለት ነው። እንግዲህ ቴክኖሎጂ በጣም እንዲህ እየፈጠነ ስለሆነ እኛ ማብረን ግዴታ መጠቀም አለብን እና እኛም እንዴት ነው ቋንቋ ምናምን የምንጠቀመው እንትን ይልብናል፣ ምንድን ነው ፕሮፌሽናሊ ያወርድብናል ምናምን እንዴት ነው አይባልም። ምክንያቱም በቃ ኢንተርናሽናሊ ኮምፒቴት ማድረግ ስላለብን ማለት ነው። አሁንም እንደዚህ ወስዳለሁ፣ አሁንም ወስጄ ኮፒ ፔስት አደርጋለሁ፣ እያመጣሁ እንደዚህ ምን አድርገዋለሁ። ፖስት ግን ጥንቃቄ ያስፈልጋል። ያው እያስተካከላቸው ነው ኤአይ ስለሆነ ይሄው እንደዚህ አሁንም አመጣሁት። ይሄው አሁንም ምን እያደረገልኝ ነው? ፓራፍሬዝ እያደረገልኝ ነው። ዋት ኢዝ ዘ ሜንታል ሄልዝ ነበር። ከዛ ሜንታል ሄልዝ ኢዝ ብሎ ይጀምር ነበር። ቢንግ ሜንታሊ ሄልዝ ኢንቮልቭስ ይላል እዚህ ጋር ሲጀምር። ይሄው በደንብ ይዩት። እዚህ ጋር እንደዚህ ነው የሚጀምረው። እዚህ ጋር ደግሞ ሜንታል ሄልዝ ብሎ ነበር የሚጀምር። ወርዱ ራሱ ይለያያል። ስለዚህ ይህንንም አሁን ወስጄ ዳይሬክት ኮፒ ፔስት አድርጌ ምን አድርገዋለሁ። ግን እዛ በፊት አንድ ግራመር መስተካከል ያለበት አለ። ዌል ቢንግ የሚለው ላይ እዚህ ጋር ይህንን አስተካክል፣ ፉል ስቶፕ ራሱ ሲቀር ያስተካክልላችሁ። ስለዚህ ታይማችሁን በጣም ሴቭ እያደረጋችሁ ነው ማለት ነው። እሺ አሁንም እንደዚህ እየመጣው ኮፒ ፔስት አድርጋለሁ። ከዛ ይሄው ሁለተኛው የሰጠኝ አውትላይን አለ። ይህኛውንም አምጥቼ ምን አድርገዋለሁ ወስጄ አሁንም ጀሚኒ ላይ ምን አድርገዋለሁ። እናንተ ጀሚኒ መጠቀም ትችላላችሁ፣ ቻት ጂፒቲ ግን እኔ የምመርጠው ግን ጀሚኒን ነው። ብዙ ኤአዮች አሉ ለራይቲንግ የምትጠቀሙ አሴ ራይቲንግ ቱል የሚያገለግሉ ማለት ነው። ይሄው ልክ እንዲያረኩ እያመጣው በቃ ይሄው እንደምታዩት ነው። ይሄው እንደዚህ እያረኩ እያመጣው በቃ የቅድሙን ስቴፕ ተከትዬ ምን አድርገዋለሁ ኮፒ ፔስት እያረኩ ይሄው እንግዲህ በጣም ብዙ ሀሳቦችን ያመጣል። እንደዚህ እያረኩ ምን ማድረግ እችላለሁ መጻፍ እችላለሁ ማለት ነው። እሺ አሁን ለምሳሌ ልድገም እስኪ አሁን እዚህ ጋር እነዚህ ሶስተኛው አውት ላይን አንዴ ትጽፉታላችሁ ወስዳችሁ ሶስተኛውን አውት ላይን ይሄው። ከዛ እንደዚህ ወሰድኩት በደንብ ስቴፕ ባይ ስቴፕ እያሳየኝ ነው። ይሄው አሁንም እመጣለሁ ሰርች አደርገዋለሁ። ይሄው አንድ ደቂቃ ባልሞላ ውስጥ በቃ ስራዬን በጣም ቅልል እያደረገልኝ ነው ማለት ነው። ስለዚህ አሁንም ድጋሚ ሌላ የተለያዩ እንደዚህ አዳዲስ ነገሮችን እንዳሳያችሁ ከፈለጋችሁ ዩቲዩብ ቻናሉን ሳብስክራይብ አድርጉ፣ እንዲሁም ሸር አድርጉ። የተለያዩ ሀሳብና አስተያየቶችን ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ እና እንደዚህ አድርገ ብሰራልን ብላችሁ የተለያየ ሀሳብ ካላችሁ ደግሞ ኮመንት ላይ አስቀምጡልኝ፣ መነጋገር እንችላለን ማለት ነው። አመሰግናለሁ። ለዛሬ ጨርሻለሁ። መልካም ጊዜ በሌላ ቪዲዮ